ሴትዮዋ እናቱ አረ እናቱ መቼስ ባልኩር ነው ይጥፍ ቆንጣ ቢሃል እንትረጋሪ ጭራቻ ገበያ ይሸጣል እንቁላል ይባል ትንሽ የለው ነኝ ተኛ ይላል ቻይና እዚህ እንደነበረ ውሻ ይበላል አይደለ ውሻ ያሳረድ ይበላል ያው እስ እንዲታል ይሰሙ አንዲው ፍጉማ ተቀብሏቸው ይውሻ ጉማ ተቀብሏቸው አንዲው ወላይ ልጅ አባት አያት ቅድማያት ምንጅላት ምንጅላት ግን ወል አምስተኛው ነው ምን ይጋለ በጣ ሰላም አለይኩም ወራህመቱላሂ ወበረካቱ ውድና የተከበራችሁ የምቦሳት ዩቲዩብ ተከታታዮች እንዴት ናችሁ እንዴት ከርማችኋል እንግዲህ ዛሬ አየና ሀሊመትን ጥያቄና ውድድር ላወዳድራቸው ነው በነገራችን ላይ ብዙ የከተማ ሰው ትኩረት አድርጎ ሰሞኑን በእያንዳንዱ ጉዳይ ላይ ሲፋጭበት የሚውላቸው ጉዳዮች አሉ። እነዛን ደግሞ እዚህ ያለው ማህበረሰብ አያውቀውም ማለት ነው። የራሳቸውን ህይወት ነው የሚኖሩት። አንዳንድ ጥያቄ ጠይቃችኋለሁ። ኢንሻአላህ እንግዲህ መልሱን ተከታተሉ። ያው እንግዲህ በቀኝ በኩል ሀሊመት አለች፣ በግራይ ደግሞ አየ አሉ። አየ ይሄ ልጅ እንደው ስንት አመት ይመስላል? ስንት አመት? የከረባት አርጓል አንቺ ስንት አመት ልጅ? ይሄ ነው እንደው? አዎ ይሄ ወረ እሱ ይሄማ 12 አመት ነው። ትልቅ ነው። ወረ ትልቅ ነው። 12 የሚበልጠዋል። ስንት ይሆን ነው ይሆን? 15 አመት። 15 ሀሊመትሳ? ኧረ እኔ እንደው 80 አመት ይሆናል። እኔ ደግሞ 80 እሺ። እቺ ሳምኑ ትመስላችኋለች? ሴትዮዋ እናቱ ታዝ ላይ የዘረች ታዝ። ይሄ የምታዩት እድሜው 35 አመቱ ነው። እቺ የምታዩት ደግሞ ሚስቱ ናት። ከጃጃ ሆኖ ለሷ ብርሚል ትመስለኝ። ምን ፎቶ ላይ ብቆም ብርሚል ይላል። አረ ነው እና ፎቶ ላይም አይደለም፣ በአካል በጣም ግዙፍ ነች። ግዙፍ ከመሆኗ የተነሳ እኮ እያየሁት ነው። ልጁን እኮ ወገቧ ላይ ቁጭ አድርጋ ባሉ አድርፍና መቼስ ባልኩር ነው ይጥፍ ቆንጣ ቢሃል ምን ትደረጋል ባሏ ተተባለ ጭራቻ ገበያ ይሸጣል እንቁላል ይባል ትንሽ የለው ነኝ ተኛ ይላል። አይችልም ታከብ ሴት ያግብቶ ነኝ ተኛ ይላል። እዚች ነው የተገጠመው። ይባል ትንሽ የለው ነኝ ተኛ። የምር ይሄንን ለግራንድ ፋድር ሱድኛ ተከታዮቹ ይሄን ያበሻ አባባል በራሳቸው ቋንቋ ተርጉማቸው አድርሱልን ለነሱ ነው። አፈናማ ነው ግደባ ሰሆነ ታላይ ሆነ ወይ ታላይ ሆነ አይ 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 አንኛ ቺቆ እሷ ወፍራም ናት ቁጭ ነው አረኝ ስታል ተሰካሪም ተላይ ሁኝ ብሏታል ተላይ ሆነ ቁጭ አይ ፈሱላት ጥላጥ ብሎ አረኝ ፈስላት ጥላጥ ባንም ትጨርሳ ሰጣና አረጋለች ሁሌም በመጣች ወረቀውን ቀጣይ ጥያቄ እንትን ነው፣ ስለ ሀገር ነው የምጠይቃችሁ። ሀሊመት ነሽ የምትጠየቂው ማለት ነው። እስኪ እንግዲህ ይሄ ሀገር ማን ይመስልሻል? ኮሮና የተነሳው እንደምታየው ይሄን ነው የሚበሉት። ይሄ አሜሪካ እንደው ስታየው ግን ይሄንን የባብ ጥብስ የአይጥ ምናምን የጥብስ የሚበሉት ያቸው ይሄን አሁን ይበሉታል። ቻይና ይበሉት አቃቸው። አሁን እዚህ እኛ ቤት ለቤት እና ቤት እያልን ተምንጨነቅ አይቆችሁ መቶ ይለቅማል ምናለ። አረ ውሾቹ ቻይና እዚህ እንደነበረ ውሻ ይበላል አይደለ? ውሻ እያሳረድ ይበላል፣ እየገደለ ይበላል። መንገድ ስራ
ለመንገድ ስራ እዚህ እንደነበሩ አሁን መንገድ ስራ ሰፈሩ ጨርሶ በቃ ውሻ የተባለ ጨርሶ አዎ ያው እንዴ ታዲያ አንዲው ፍሙማ ተቀብሏቸው ውሻማ ተቀብሏቸው አላኒው ወላይ አዎ ነስ ነው እንዴ አንዴ ያሳደጉትን ውሻ ገለዋል ተብሎ ውማ በልቷቸው አንደኛው ማህያቸውን በልቶባቸው ለቀጣይ ሊወስድ ሲመጣ አይተውታሉ እንዳይዴ ባለቅብኝ አዙ ተተዴ ባለቃላቆም ማላሉ ጓደኞቹ ጋር ከተቀላቀላ እንዳይነናቸው ጨርሶ በምን ይታወቃል አታውቁም ብለዋል ታይዘ ባለቁ እዚህ ራሱ ሲበሉ ሰሪዎቹን ሲሰሩና ምን ሲሉ ማለት ነው እንዲያታወሩ ያወቁባቸው ጊዜ ማለት ነው እንዲያተናገሩብን እንዲያታወሩብን ብለው ገንዘብ ድረስ አጥተዋል ታዲያ ወቸኛው እንደናቸው ምን ባሉት ይሏቸው ማለት ነው እነዛንም የሚጠቡትን እንዲያተናገሩብን አዎ በጣም ከባድ ነው ስጋው ደግሞ ታልደረቀ አይደለም አይደለም አድርቆ አርዶ ይሰራል ቋንጣ ያርጉታል ቋንጣ አርጓን ግቡ ይበሏል በእንትም በህበ በሞተር በሞተር ይጠፋዋል ዘይቱን ምን ያረግና እሺ አይ ልቀጣይ ጥያቄ ላምት ነው ይሄ ሀገር የት ይመስላል ይሄ ሀገር ያገር ሁሉም ሰው በየጊዜው በአመት አንዴ ይሄድበታል ምስማሩ ይሄ እማ መስጊድ ነው ይሄ ካዕባ ያለበት ቦታ ካዕባ ያለበት መካ መካ አዎ ሳውዲ አረቢያ አሁን እነዚህ ሰዎች ምን እያደረጉ እንደሆነ ትነግሪኛለሽ እንግዲህ ላምናት አሰሯት አሁን ምን ሊያረጋሽ እንደሆነ ትነግሪኛለሽ እያለባ አዎ እያለባት ነው እንግዲህ እኛ በጃችን ነው ስንታገል ምን ነው እነሱ አምስቱም ሆነ ምንም ያለውን ጦፋን በሙሉ ልቀርዱ አንዴ ነው የሚመዘርጧት ያለ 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 ይሄን ያውለ ያለ ይሄን እንዴዚህ ስባታ አንዴ ነው መዘመዘም ያለው አራቱን ባንድ ግን ባንድ አጃችን አንዴ አንዷን እንላለን ታዲያ አራቱን ከቶ አራቱንም ባንድ ጊዜ ነው የሚያወጡት አሁን እሺ ደሞ ለሃሊማ ነው ጥያቄው እቺ ሴትዮ ምን እየተደረገች ነው አይይልኝ እስቲ እያትና ምን እየተደረገች እንደሆነ ትነግሪኛለሽ ራሷን አሰሩ አሁን በማስተካከያ እያስተካከሉ ምን ሊያደርጓት ይመስልሻል ጉድ ሆነናል እኮ አየሁ ምን አደረጓላት አሁን አርቲ ጨመረ የላት እንዲህ ነው አሁን ይሄ እንትን ፀጉር ሌላ ፀጉር አለበሰቻት አርቲ ለበሰች ሆነ አርቲ ለበሰይ ግንባሯ ሁሉ ይዩት እስቲ የራሷ ፀጉር እንኳን እኮ እንዲህ የራሷ አይመስልም ወሎ የራሳችን ራሱ እንደዚህ እሷን ያክል የኛን አይመስልም የሌላ ሰው እንግዲህ አንዴ ሞተች ህንድ ትሁን የምን አይታወቅም ያረገችላት አለበሰች አይ እነዚህ ምን ይመስሏችኋል ይሄው ለሁለታችሁ ነው ጥያቄው ይሄ ህፃን ልጅ ቆመ ቀጣይ መጣ ደግሞ ሌላው ቆመ ደግሞ አሁንም ና አለ ባባ ለህ ምን ይመስልሃል እነዚህ ልጅ አጣት አያት ማሰብሽ ማሻአላ ልጅ አባት አያት ቅድማያት ምንጅላት ምንጅላት ጉልበል ጉልበል ሳምስተኛው ነው ምን ይጋጋል በጣም ቻይናዎች ቶሎ ብዙ ጊዜ እድሜያቸው ለምን እንደሆነ አላውቅም ምን ይጋጋል ያው ሻው ሆኖ መስለኝ ይሄ የምታዩ እንሰሳ ምን ይመስልሻል ቹንኩላት እንደምን ድንኩላ ይሄ ሌላ እንደው ስታይው አፉ ምናምን እንደዚህ አይነት እንሰሳ አየሳ ዝሆን አየመልሳ
እሺ ቀጣዩ ጥያቄ ያዬ ደግሞ ይቀጥላል። ይሄም አንበሳ አንበሳ። እሺ ልስታዩ ጥያቄ አንበሳ ነብር ነው። ያው አዬ መልሰዋል፣ ነብር ነው። ይሄ ማን ይመስልሻል? አብይ ይመስለኛል። መለስም አይደል? አየሳ ይሄ ማን ይመስልሃል? ደርግ ነው። ደርግ ስሙ ማን ነበር? መንግስቱ ኃይለማርያም። መንግስቱ ኃይለማርያም። ይሄ ሰውዬ ማን ይመስልሃል? ይሄ መንግስት ነው። ይሄ ያቢ እንት የጁንታ የጁንታ ዲያኛ ይሄ ዲያኛ አይደለም፣ ከድሮ መንግስት ነው። የድሮ መንግስት ነው። የድሮ መንግስት ነው። የድሮ መንግስት ነው። ኃይለ ስላሴ ነው። ኃይለ ስላሴ ነው። ኃይለ ስላሴ ነው። እሺ ውድና የተከበራችሁ የእንቦሳ ቲዩብ ተከታታዮች እንግዲህ ውድድራችን ይህን ይመስል ነበር። በጣም ነበረ ያዝናኑን፣ ደስ የሚል ነበረ። ኢንሻአላህ ውጤቱን እንግዲህ እንደማምርና እናሳውቃለን። ያው መጀመሪያ ላይ ስገባ ሽልማት እንዳለ አልጠቀስኩም ነበረና እንግዲህ ሽልማት አለ። ለአሸናፊው የ200 ብር ሽልማት ይበረከታል። ተመልካቾቻችን ያው ውጤታቸው እኩል በኩል ሆነዋልና ለሁለቱም ሽልማት እናበረክታለን ማለት ነው። ረምላለማት ዩቲዩብንም እንቦሳንም ሰብስክራይብ አድርጉ፣ ላይክ ሼር ማድረጋችሁን አትርሱ፣ አሳድጉን። እኛም የተሻለ ስራ ይዘንላችሁ እንመጣለን ማለት ነው። ኢንሻአላህ እንግዲህ እኩል ስለወጡ ለሁለቱም የ200 ብር ሽልማት አበርክተናል ማለት ነው። እንግዲህ ቦርሳ አለኝ እኔ አንጣ አንቺ የተከበራችሁ ተመልካቾቻችን የዛሬ ቆይታችን ይሄን ይመስላል። በቀጣይ ፕሮግራም እስክንገናኝ ድረስ አላህ ሀገራችንን ሰላም ያርግልን፣ ሁላችንም ሰላም የምንቆያለን ያርገን። ሰላም አለይኩም ወራህመቱላሂ ወበረካቱ። ደህና ሁኑ።